እኔ መምህር ኤቢሳ ነኝ። ዛሬ ግሬድ 11 ጄኔቲክስ RH ፋክተር ኢንሄሪታንስ ኢን ሂውማን ኤንድ ኢትስ ሜዲካል ኢምፖርታንስ የሚለውን ይዤላችሁ መጥቻለሁ። በመጀመሪያ ደረጃ RH ምንድነው ወደሚለው ይወስደናል ይሄ ቶፒክ። ስለዚህ እያንዳንዱን ነገር እንመለከታለን። ክላሳችንን ጀምረናል። RH ፋክተር ኢንሄሪታንስ ኢን ሂውማን ኤንድ ኢትስ ሜዲካል ኢምፖርታንስ RH የሚባለው ምንድነው? RH ፖዚቲቭ RH ኔጌቲቭ የምንላቸው ምንድናቸው? ኢፌክቱስ ምንድነው የሚለውን በዚህ ዩኒት ውስጥ እንመለከታለን። The RH factor is inherited independently of ABO blood group. You know, human being have 4 blood group አለን። A blood group አለ፣ B blood group አለ፣ AB blood group አለ፣ O blood group አለ። ኢንዲፔንደንትሊ ኢንሄሪት የምናደርገው ሌላ ሬድ ብለድ ሴላችን ላይ የሚገኘው RH ፋክተር የሚባለው ነው። There are 2 different alleles for RH factor. This is RH positive if it contains Rances D antigen and RH negative if it contains D small. ስለዚህ RH የምንለው ፋክተር ሁለት አሌሎች አሉት። እነዚህም ሁለቱ አሌሎች RH D ካፒታል እና RH D ስሞል ነው። በሌላ አነጋገር RH ፖዚቲቭ እና RH ኔጌቲቭ ማለት ነው። RH ፖዚቲቭ እና RH ኔጌቲቭ ማለት ነው። ስለዚህ እነዚህ RH ፖዚቲቭ እና RH ኔጌቲቭ ምንድናቸው? ኦኬ people who are RH plus or RH plus RH negative genotype pass RHD antigen and are called RH positive. ምን ማለት ነው? ሁለት ሰዎችን የሚያሳይ ነው ይሄ። አንድ ሰው ለምሳሌ RH positive የሆኑ ሁለት ሰዎች ቢጋቡ ወደ ልጃቸው ሊሄድ የሚችለው ሌላ አማራጭ የለም፣ RH positive ነው፣ የመጀመሪያው ነው። ስለዚህ RH ፖዚቲቭ ብለን እንጠራዋለን። ሁለተኛ ኦፕሽን እያለን ያለው ይሄ ጽሑፍ ምንድነው? RH ፖዚቲቭ የሆነ አንድ ወንድና RH ኔጌቲቭ የሆነች አንዲት ሴት ቢጋቡ they do have 50-50% ስለሚኖራቸው ፖዚቲቭም ኔጌቲቭም ሊሆን ስለሚችል የሚወለደው ይሄንን RH ፖዚቲቭ ብለን እንጠራዋለን። ስለዚህ always RH ፖዚቲቭ የምንለው RH plus or RH plus RH minus ሊሆን ይችላል። ምክንያቱም ሬድ ብለድ ሴል ላይ R ካፒታል ስላለው ማለት ነው። but RH ኔጌቲቭ ያላቸው ሰዎች RH ኔጌቲቭ ብለን እንጠራቸዋለን። ይሄን ዲቴይል ኤግዛምፕል ሰጣችሁ ይገባቸዋል። ግራ እንዳይገባችሁ እዚህ ጋር ለምሳሌ እዚህ ጋር በደንብ ይዩት። ይሄንን a parent who is RH negative can only possess RH negative allele to her or his son or daughter. ምን ማለት ነው? ይሄንን እዚሁ ጋር እስቲ ያዝና ተገውና ሌላ ኤግዛምፕል ልስጣችሁ። ለምሳሌ አንዲት ሴት RH negative ብለን ብናስባት እቺ ሴት RH ፖዚቲቭ ከሆነ ወንድ ጋር ብትጋባ ሊኖራቸው የሚችል ልጅ 50% RH ፖዚቲቭ ነው፣ 50% ደግሞ RH ኔጌቲቭ ነው። ስለዚህ ይሄ ልጅ RH ፋክተር ሊኖርበትም ላይኖርበትም ይችላል ማለት ነው። ስለዚህ if the baby is RH negative ሆኖ የሚወለድ ከሆነ there is no RH incompatibility የለበትም ማለት ነው። ይሄ ልጅ RH ኔጌቲቭ ሆኖ የሚወለድ ከሆነ RH incompatibility የለበትም ልጁ ላይ። ምን ማለት ነው? እዚህ ጋር RH ፖዚቲቭ የሆነ RH ኔጌቲቭ ከሆነች ሴት ሲጋባ ልጁን ኬዝ RH ፖዚቲቭ ሆኖ ቢወለድ የዚች ሴትዮ ደም
ይሄንን RH ፖዚቲቭ እንዴት ነው የሚያስበው? እንደ ጽንስ እንደ ልጅ ሳይሆን it consider for substance አድርጎ ነው የሚያስበው። እንደ ባዕድ ነገር እቺ ሴት ሰውነቷ ውስጥ የሚጎዳት ባዕድ ነገር እንደገባባት አድርጎ ነው የሚያስበው። ስለዚህ ምንድነው የሚያደርገው? ብሊዲንግ እንዲከተልና ይሄ ፋይት ያደርገዋል፣ እንዲሞት ያደርገዋል ጽንሱን ማለት ነው። ምክንያቱም እዚች ሴት ደም ውስጥ ያለ RH ኔጌቲቭ ስለሆነ ይሄ ፋክተር RH ፖዚቲቭ ሆኖ የአባቱን ፐርሰንት ወስዶ ይሄ ልጅ የተፈጠረ ስለሆነ የሴትየዋ ደም ይሄንን ሙሉ በሙሉ ሊቀበለው አይችልም። ስለዚህ ፋይት ያደርግና ብሊዲንግ እንዲኖር ያደርጋል ማለት ነው። ውርጃ እንዲከሰት ያደርጋል። therefore such pregnancy need treatment ይፈልጋሉ። አሁን ይሄንን ሐሳብ ካስያዝኳችሁ በኋላ ወደዚህ እንመለስና a parent who is RH positive can possess either an RH positive or an RH negative ሊኖራቸው ይችላል። ለዛ ነው 50-50% ያልነው። These parents who have RH positive children RH from RH negative from one parent ማለት ነው እና RH positive from another parent RH negative childrenoች ሊወለዱ ይችላሉ። For example, if the father is RH positive and the mother is RH negative, this person of such person can have RH positive RH negative ሊኖራቸው ይችላል። የሚኖራቸው ልጅ ከሁለቱ አንዱ ነው። 50-50% ብዬ ቅድም የነገርኳችሁ። The baby with RH positive causes RH sensitization in mothers because she is exposed to RH negative, which she builds up antibodies against the antigen for the first pregnancy. ቅድም ስነግራችሁ የነበረው ይሄንን ነው። ስለዚህ እዚህ ጋር ተመልከቱ። The baby with RH positive causes RH sensitization in the mother because she exposed to RH negative antigen. ይሄ በሌላ አነጋገር ምን ማለት ነው? እሷ ልታስተናግድ የምትችለው ደሟ ውስጥ RH ኔጌቲቭ ብቻ ነው። ሰውነቷም ኮንሲደር የሚያደርገው ይሄን RH ኔጌቲቭ ብቻ ነው። ሰውነቷ ውስጥ የሚፈጠረው ጽንስ RH ፖዚቲቭ ከሆነ ለዚች ሴትዮ ይሄ ባዕድ ነገር ነው፣ ከውጭ የገባ ነው። ስለዚህ ሰውነቷ ፋይት ያደርጋል ማለት ነው፣ ብሊዲንግ ይፈጠራል። ይሄ ከመፈጠሩ በፊት ግን እንደዚህ አይነት ያለባቸው ሴቶች ሄዶ RH ፋክተር ትሪትመንት መውሰድ ያለባቸው ለዚህ ነው ማለት ነው። ለዚህ ነው። ኦኬ እዚህ ጋር ተመልከቱ። RH ብለድ ግሩፕ ታይፕ እዚህ ጋር RH ፖዚቲቭ አለ። ፌኖታይፕ RH ፖዚቲቭ ነው። ብለድ ፕሮቲኑ የሚገኝበት አንቲጂን ማለት ነው RH ካፒታል ነው። ብለድ ትራንስፊውዥን ውስጥ ዶኔት ቱ ለRH ፖዚቲቭ ሊሰጥ ይችላል። ሁለቱም ሊቀበሉ ይችላሉ። ከሁለቱም ሊቀበል ይችላል። RH ፖዚቲቭ RH ኔጌቲቭ ከሆነ ግን ፌኖታይፑ አሁንም ዶሚናንት ነው፣ RH ፖዚቲቭ ነው። ፕሮቲኑ ካፒታል ዲ ነው። ሊሰጥ የሚችለው ለካፒታል ዲ RH ፖዚቲቭ ብቻ ነው። ሊወስድ የሚችለው ከሁለቱም ነው። ሁለቱም ኔጌቲቭ ከሆኑ ፌኖታይፑ RH ኔጌቲቭ ነው። ብለድ ፕሮቲን የላቸውም። ለRH ኔጌቲቭ ብቻ ነው ደም መስጠት የሚችሉት። ሊወስዱም የሚችሉ ከዚህ ነው። ስለዚህ አሳጥሬ ለማስረዳት ሊሞክርና አንድ ሜል አንድ ወንድ RH ፖዚቲቭ ነው ብለን እናስብ። ወይንም ደግሞ አንቲጂኑ ሬድ ብለድ ሴሉ ላይ ያለው አንቲጂን ካፒታል ዲ ነው። ከዛ RH ኔጌቲቭ ወይንም ሬድ ብለድ ሴሏ ላይ ስሞል ዲ ያለባት ሴት ጋር ይጋባሉ። ሁለቱ ሜሪድ ከሆኑ በኋላ እዚህ ጋር ሌትስ ሴይ ፕሮባቢሊቲው 50% ነው ብያቸዋለሁ። ግን ደግሞ RH ፖዚቲቭ የሆነ የአባቱን ባህሪ ሊይዝ የሚችል ልጅ ብትጸንስ ቺ ሴትየው ሰውነቷ ውስጥ ይሄ RH ፖዚቲቭ
ለሷ ምንድነው እንደ ፎሪን ሰብስታንስ ይቆጥራል ሰውነቷ። ልክ በሽታ ሲይዘን ሰውነታችን ፋይት እንደሚያደርግ ሌሎች ነገሮች ወደ ሰውነታችን ሲገቡ ሰውነታችን አጌንስት ዛ ሰብስታንስ ፋይት እንደሚያደርግ ይሄንን ፋይት ማድረግ ይጀምራል። ሮንግሊ አንደርስታንድ ያደርጋል። ይሄ አሁን ጽንስ ነው ብሎ ሊያስብ አይችልም ማለት ነው የዚች ሴትየው ሰውነት። ስለዚህ ምንድነው የሚሆነው RH ፖዚቲቭን እንደ ፎሪን ሰብስታንስ ኮንሲደር ስለሚያደርግ ይሄንን ፋይት አድርጎ ብሊዲንግ እንዲፈጠር ያደርጋል ማለት ነው። ይሄ ብሊዲንግ እንዳይፈጠርና ውርጃ እንዳይመጣ ሁለት ተጋቢዎች ሄዶ ደማቸውን መመርመር ያለባቸውና RH ፋክተርን ማወቅ ያለባቸው ለዚህ ነው ማለት ነው የሚረዳቸው። ኦር ደግሞ ኬዝ ሁለቱ ሰዎች ከተጋቡ በኋላ ጽንስ ከመጣ በኋላ ኤርሊየር በፍጥነት በጊዜ እቺ ሴትዮ የጸነሰችው ሴትዮ ማለት ነው ሐኪም ቤት ሄዳ RH ፋክተሯን ቼክ ትደረጋለች። ምናልባትም RH ፖዚቲቭ የመፈጠር እድሉ ከተገኘባት እቺ ሴትዮ ትሪትመንት ትወስዳለች፣ በሰላም ልጇን ትገላገላለች ማለት ነው። ስለዚህ RH ፋክተርን በዚህ ሴንስ እንድትረዱ። ሌላኛው ዛሬ የምናነሳው ሴክስ ሊንክድ ኢንሄሪታንስ ኢን ሂውማንስ። ሴክስ ሊንክድ ሴክስ ፕላስ ሊንክድ ከሴክስ ጋር የሚገናኙ በሽታዎች ወይንም ደግሞ ሴክስን ዲተርሚን አድርጎ የሚመጡ በሽታዎች። ሴክስ ኢን ሂውማን ዲተርሚን ባይ 2 ሴክስ ክሮሞሶምስ። እንደሚታወቁት 2 ሴክስ ክሮሞሶም ዲተርሚን ያደርጉታል። የመጀመሪያው ፊሜሎች 2 ኮፒ ያላቸው XX፣ ሜል ደግሞ XY አለው። ይሄ XY ባይ ዘ ዌይ ይሄ ስሞል ሳይዝድ ነው፣ ስሞል ነው ኢን ሳይዝ። ከኤክስ ጋር በምናወዳደርበት ጊዜ Y ሳይዙ ስሞል ነው። Here it says because the male have only 1 X chromosome። እዚህ ጋር በደንብ ትኩረት ሰጣችሁ አድምጡኝ። አሁን ሴቶች 2 X አላቸው ብለናል፣ ወንድ ደግሞ 1 X እና 1 Y አለው። ያወራን ያለ ነው ስለ ሴክስ ሊንክድ ኢንሄሪታንስ ዲዚዝ ነው ያወራን ያለ ነው። ስለዚህ ወንድየው 1 ኤክስ ክሮሞዞም ብቻ ስላለው ጂኑ ላይ አሁን ዋይም ለብቻው ራሱን ኤክስፕሬስ ያደርጋል፣ ኤክስም ለብቻው ራሷን ኤክስፕሬስ ታደርጋለች። እዚህ ጋር ግን ሼር አላቸው። እዚህ ጋር የመጣውን ይሄ ሼር ያደርጋል፣ ይሄ መጀመሪያ ላይ ያለውን ሁለተኛ ላይ ያለው ሼር ያደርጋል። therefore the men are far more likely to get sex linked genetic disease than women። ለምን? ለምሳሌ ሴክስ ሊንክድ ዲዚዝ ሊመጡ የሚችሉት በኤክስ ክሮሞዞም ላይ ተመስርቶ ነው። ኤክስ ክሮሞዞም ነው የሚያመጣው። ኤክስ ክሮሞዞም ከሆነ ደግሞ የሴክስ ሊንክድ ትኩረት ኤክስ ያላቸው ይሄንን ሃይድ ያደርገዋል፣ ኦር ደግሞ እቺኛዋ ይሄንን ሃይድ ታደርጋለች። እርስ በራሳቸው መደጋገፋሉ። ኤክስ ዋይ ጋር ስንመጣ ግን there is no corresponding x here። እቺ ራሷን ኤክስፕሬስ ስለምታደርግ ወንዶች ላይ በሽታው ክብደቱ ይጨምራል ማለት ነው ከሴቶች ጋራ በምናስተያይበት ጊዜ። men also have their own special Y chromosome that women do not possess። ይሄ ከሌላ ነገር ጋር የሚገናኝ ነው። therefore on X chromosome of male will be expressed regardless of whether it is dominant or recessive። ለምሳሌ ሄሞፊሊያ አንዱ best example of sex linked genetic disease ነው። ሄሞፊሊያ always carried by X chromosome ነው ኬሪ የሚያደርገው። ስለዚህ X chromosome ኬሪ ስለሚያደርገው ሜሎች can only possess on males through their mother። ምን ማለት ነው? ሄሞፊሊያ ኤክስ ክሮሞዞም ኬሪ ስለሚያደርጋቸው ይሄ ከእናታቸው ኢንሄሪት ያደርጋሉ ወንዶች። ተመልከቱ
እዚህ ጋር ምን ብሎ ነው መጣ? The cross and offspring of sex-linked trait hemophilia can be shown as follows ብሎ ካለ በኋላ እዚህ ጋር ሲያመጣ in this case the mother is carrier of X-linked trait carrier. She does not have a disease because her normal X chromosome masks them, but her son get the disease because there is no corresponding X chromosome on Y that marks it. ምን ማለት ነው? X ያላቸው ፊሜሎች ወይንም ሴቶች let's say ይሄ በሌላ ከለር የማሳያችሁ እቺኛዋ በሽታ አምጪ ወይንም በሽታ ካሪየር ከሆነች ይሄ እዚህ ጋር ያለው በግሪን እያሳያችሁ ያለው የዚህን ባህሪ ይደብቃል። ስለዚህ በሽታው this much ራሱን ኤክስፕሬስ ማድረግ አይችልም። ሜል ውስጥ ግን ኤክስ ዋይ ስላለ እዚህ ጋር ያለችው የበሽታው ካሪየር ነች ብለናል። ምክንያቱም ኤክስ ሊንክድ ወይንም ሴክስ ሊንክድ ዲዚዝ የምንላቸው በኤክስ ክሮሞዞም ካሪድ ስለሚሆኑ ተሸካሚዎቹ ኤክስ ክሮሞዞም ስለሆነ አጠገቡ ያለችው ዋይ ለብቻዋ ነች። ይሄም ለብቻው ራሱን ኤክስፕሬስ ያደርጋል። ስለዚህ ዋይ ምንም አይነት ተጽዕኖ ያሳድርባትም፣ ኤክስም ዋይ ላይ ምንም አይነት ተጽዕኖ አታሳድርም። ስለዚህ ራሷን ችላ በሽታ አምጪ ነች ማለት ነው። ስለዚህ ወንዶች ላይ በጣም ይጨምራል ማለት ነው። እዚህ ጋር ተመልከቱ። እዚህ ጋር በምትመለከቱበት ጊዜ እነዚህ ፓረንት ናቸው። ፊሜል ኤክስ እዚህ ጋር ዶሚናንት፣ እዚህ ጋር ሬሰሲቭ። ሜል ላይ ኤክስ ዋይ ነው። ጋሜቶቹን ስናወጣ ኤክስ ካፒታል ኤች ኤክስ ስሞል ኤች። እዚህ ጋር በምናወጣበት ጊዜ ኤክስ አለች ዋይ አለ። ዘን ሌትስ ሴይ ይሄንን ኤች አድርገን እናስብና እዚህ ጋር የምናገኘው ኤክስ ካፒታል ኤች ነው። እዚህ ጋር የምናገኘው ኤክስ ካፒታል ኤች ዋይ ነው። እዚህ ጋር የምናገኘው ኤክስ ካፒታል ኤች ኤክስ ስሞል ኤች ነው። እዚህ ጋር የምናገኘው ኤክስ ካፒታል ኤች ዋይ ነው። ስለዚህ ሌትስ ሴይ ይሄንን ስንመለከት ኤክስ ኤች ኖርማል ቢሆን ኤክስ ኤች ደግሞ ካሪየር ብትሆን ኤክስ ኤች ዋይ እዚህ ጋር የምንመለከተው ማለት ነው በሽታ አምጪው ነው ማለት ነው። ምክንያቱም ይሄ ራሱን ኤክስፕሬስ ስለሚያደርግ therefore እዚህ ጋርም ስትመለከቱ ይሄ ኤች ይሄንን ማክስ ያደርጋል። ይሄ ፒውር ናቸው፣ ምንም ማለት በሽታ የለም። እዚህ ጋር ስንመለከት ግን በሽታ አምጪው ኤክስ ካፒታል ኤች ከሆነ ይሄ ለብቻው ነው፣ ምንም አይነት ማስክ የሚያደርግ ነገር የለም። ኢቭን ደግሞ ኤክስ ስሞል ኤችም ቢሆን በሽታ አምጪው it depends ኖርማል የትኛው እንደሆነ ስላልተሰጠን እዚህ ጋር ይሄ በሽታ አምጪ ቢሆን ዋይ ለብቻው ነው ማለት ነው። ስለዚህ ሜል ላይ ኤክስ ሊንክድ በሽታ የሚበዛው ለዛ ነው ማለት ነው። ኦኬ ሌላኛው ኢንቫይሮንመንታል ኢፌክትስ ኦን ፌኖታይፕ። ኦርጋኒዝሞች ኢንቫይሮንመንታቸው አፌክት የማድረግ ችሎታ አለው። ኢንቫይሮንመንታቸው ላይ ዲፔንድ ይሆናሉ። therefore how does the environment affect the phenotype of an organism? እንዴት አካባቢያቸው ኦርጋኒዝሞችን አፌክት ሊያደርጋቸው ይችላል? Here it says various organisms live in different environment condition ranging from the hottest to the coldest area, from watery to dry area, from areas with ample food to where there is problem of food. ይሄ ሁሉ ዲፍረንስ እንዲመጣ ያደርጋል። ምክንያቱም ኦርጋኒዝሞች በዚህ ሬንጅ ውስጥ ይኖራሉ። አንዳንዶቹ በጣም ሆተስት የሆነ ቦታ ይኖራሉ፣ ሌሎቹ ደግሞ ኮልደስት ኢንቫይሮንመንት ውስጥ ይኖራሉ። አንዳንዱ ውሃ ውስጥ ይኖራል፣ ሌላኛው ደግሞ ድራይ ኤሪያ ላይ ይኖራል። አንዳንዱ በቂ ምግብ ያለበት ቦታ ይኖራል፣ አንዳንዱ ደግሞ የምግብ ችግር ወይንም ሪሶርስ ያለበት ቦታ ላይ ይኖራል።
Therefore, these all factors can affect the phenotype of all organisms. ስለዚህ phenotype of all organisms ምን ያደርጋል? affect ያደርጋል። Therefore, this is phenotype እንደምታውቁት it is physical appearance of an organism ነው ማለት ነው። ስለዚህ የኦርጋኒዝሙን ፊዚካል አፒራንስ ይቀይረዋል፣ አፌክት ያደርገዋል። A phenotype is an environmentally induced phenotype of an individual which is identical to the phenotype of another individual determined by genotype. Okay. ስለዚህ የኦርጋኒዝምን ፌኖታይፕ ከሚቀይሩ ኢንቫይሮንመንታል ፋክተሮች መሃል አንዱ ቴምፕሬቸር ነው። ቴምፕሬቸር እንዴት አድርጎ የአንድን ኦርጋኒዝም ፌኖታይፕ ሊቀይር ይችላል? The temperature can affect the rate of biochemical reactions in an organism which can turn affect its phenotype. ምን ማለት ነው? ቴምፕሬቸሩ it depends በጣም ሆት የሚሆን ከሆነም በጣም ኮልድ የሚሆን ከሆነም ባዮኬሚካል ሪአክሽናቸውን ይቀይራል ወይንም ሬት ኦፍ ሜታቦሊዝም ማለት ነው። ያንዳንዱ እንዲፈጥን ያደርጋል፣ ያንዳንዱ ሚዲየም እንዲሆን ያደርጋል፣ ያንዳንዱ በጣም ስሎ እንዲሆን ያደርጋል። ይሄ በራሱ ፌኖታይፕ ላይ ከባድ ለውጥ ያመጣል። ለምሳሌ some organisms may have different color pattern or behaviors in response to change in temperature. አንዳንድ ኦርጋኒዝሞች ምን ያደርጋሉ? ወይ የከለር ለውጥ ወይ ደግሞ የባህሪ ለውጥ ያመጣሉ። ከምን ተነስቶ? ከቴምፕሬቸር ተነስተው። ሌላኛው ኢንቫይሮንመንታል ፋክተር ላይት ሌቭል ነው፣ የብርሃን መጠን። the light level can influence traits such as coloration and pigmentation in an organism. ላይት ሌቭል የኦርጋኒዝሞቹን ከለር ወይንም የኦርጋኒዝሞቹን ፒግመንት የመቀየር ብቃት አለው። አንዱ ኦርጋኒዝማል ፌኖታይፕን ከሚቀይሩት መሃል ላይት አንዱ ነው ማለት ነው። ለምሳሌ some species of animal may change their coloration to better blend in with their surrounding in response to change the light level. አንዳንድ ኦርጋኒዝሞች ምን ያደርጋሉ? ከኢንቫይሮንመንታቸው ጋር ተስማምቶ ለመኖር በጣም ከባድ ብርሃን በሚኖርበት ጊዜ ራሳቸውን ይቀይራሉ፣ ኢንቫይሮንመንቱ ጋር ተስማምቶ ለመኖር ማለት ነው። ስለዚህ ይሄ ግራጁዋሊ ፌኖታይፒክ ቼንጅ ያመጣ ይሄዳል። ሶስተኛ ኒውትሪሽን አቫይላቢሊቲ ነው። ይሄ የምግብ አቅርቦት አንዳንድ ኢንቫይሮንመንት ላይ በጣም በብዛት የሚገኝ ሌሎች ኢንቫይሮንመንቶች ላይ ደግሞ በብዛት የማይገኝ ከሆነ ይህ ኦርጋኒዝሞች በራሳቸው ጊዜ የራሳቸውን ሜካኒዝም እንዲጠቀሙ በማድረግ የኦርጋኒዝሙን ፌኖታይፕ ይቀይራል። ለምሳሌ plants may exhibit different leaf size. አሁን ለምሳሌ ፕላንቶች ፎቶሲንተሲስ ስለሚያደርጉ ፎቶሲንተሲስ ለማድረግ የውሃ አቅርቦት ያስፈልጋቸዋል። ከሶይል ውስጥ አስፈላጊ ኒውትሪየንቶች ያስፈልጋቸዋል። ካርቦን ዳይኦክሳይድ በደንብ ይፈልጋሉ። ይሄ አቅርቦት በሌለበትና በጣም ድራይ በሆነ ኢንቫይሮንመንት ላይ ምንድነው የሚያደርጉት? አንዱ ለውጥ የሚያመጡት ሊፍ ሳይዛቸውን ይቀይራሉ ወይ ደግሞ ሼፑን ይቀይሩታል። ይሄ ለምንድን ነው የሚያደርጉት? በጣም ቀጫጭን ሊፍ ያላቸው ፕላንቶች አንደኛ ፎቶሲንተሲስ ለማድረግ በጣም ብዙ ሪሶርሶችን አይጠቀሙም። ሁለተኛ ደግሞ ሼፑን በመቀየር ፎቶሲንተሲስ ኤሪያው በጣም እንዲጠብ ያደርጋሉ። ስለዚህ ኒውትሪሽናል አቫይላቢሊቲም በራሱ የዛን እጽዋት ፌኖታይፒካሊ እንዲቀየር የማድረግ ብቃት አለው ማለት ነው። ፕሬዴሽን ፕሬሸር ነው። አንዳንዱ ደግሞ ራሳቸውን የሚቀይሩት ከምን ለመሸሽ ነው? ከአዳኞቻቸው ለመሸሽ ነው። the presence of predation ታዳ in an environment can shape the phenotype of an organism through natural selection. ይሄንን ኤቮሉሽን ውስጥ እንመለከታለን። ስለዚህ አዳኞች ባሉበት ኦርጋኒዝሞች ምን እያደረጉ ይሄዳሉ? ራሳቸውን እየቀየሩ ይሄዳሉ። ምክንያቱም prey species may involve different color patterns or behavior to avoid predation. አዳኝ ባለበት ራሳቸውን ይቀይራሉ። ለምሳሌ ቻምሌዎንን ብትወስዱ ወይንም ደግሞ ምን ብለን ነው የምንጠራው?
በኦሮምኛ ጋረራ ተብሎ የሚጠራ በአማርኛ በእንግሊዝኛ ቻምሎንስ ነው። እነዛ አሁን ባሉበት ቦታ ያሉበትን ቦታ ይመስላሉ። ይሄ ለምንድን ነው የሚያገለግላቸው? ከሚያድኗቸው ለመደበቅ ራሳቸውን ይቀይራሉ ማለት ነው። ስለዚህ ፕሬዴሽን ፕሬዠርም አንዱ ነው። ኦኬ ሌላው ፖሉሽን ነው። ፖሉሽንም በጣም ኔጌቲቭ ኢምፓክት ነው ያለው ኦርጋኒዝም ፌኖታይፕ ቼንጅ ላይ። ፎር ኤግዛምፕል ኤክስፖዠር ኦፍ ፖሉታንትስ ካን ኮዝ ቼንጅ ኢን ግሮዝ ሬት ላይ ቼንጅ ሊያመጣ ይችላል። ፖሉታንት ቢሄቪየር ላይ ባህሪ ላይ ለውጥ ሊያመጣ ይችላል። ሪፕሮዳክሽን ላይ ለውጥ ሊያመጣ ይችላል። ስለዚህ ፖሉሽን በራሱ የኢንቫይሮንመንትን አንዱ ኢፌክት ስለሆነ ይሄም ኦርጋኒዝም ላይ ፌኖታይፒካል ቼንጅ የሚያመጣ ነው ማለት ነው። ጀነራላይዝ በምናደርግበት ጊዜ ኦቨርኦል ኢንቫይሮንመንታል ፋክተርስ ፕሌይስ ኤ ክሩሻል ሮል ኢን ሼፒንግ the phenotype of an organism by influencing factors such as temperature, light level, nutrient availability, predation pressure, and pollution. These environmental factors can lead to change in physical characteristics, behavior, and life history of an organism over time. Which means, ለምሳሌ አንድ እጽዋት ውሃ ባለበት እና ሁሉ ኒውትሪየንት ትርፍ በሆነበት ቦታ የሚጠቀምበት የኤነርጂ መጠንና ሾርቴጅ ኦፍ ዋተር ያለበት ቦታ ላይ የሚጠቀምበት ኤነርጂ እኩል አይደለም። ስለዚህ ይሄ ምኑን እየቀየረ ይመጣል ማለት ነው? የዛን እጽዋት ባህሪ እየቀየረ ይሄዳል። ፊዚካል ካራክተሪስቲክም ከወሰዳችሁ እንደዛ ነው። አንዳንድ እጽዋቶች በጣም ረጅም ሆኖ ይበቅላሉ። the same species ሌላ ቦታ ሲበቅሉ ደግሞ አጭር ይሆናሉ። ይሄ ፊዚካል ካራክተራቸውን የሚቀይር ነው። ስለዚህ ኢንቫይሮንመንታል በጣም ትልቅ ሮል አለው ማለት ነው ፊዚካል ቼንጅ ላይ። ኦኬ here says in other words the phenotype induced by environmental condition mimic ያደርጋል ማለት ነው the phenotype for producing a new phenotypic appearance of an individual. Most of the time phenotype can result from exposure to radiation ሊሆን ይችላል፣ chemical poisonous and temperature shock ሊሆን ይችላል። ምን phenotypic result? ይሄ phenotypic physical appearance of an individual ከምን ሊመጣ ይችላል? ከራዲዬሽን ኢምፓክት ሊሆን ይችላል፣ chemical poisonous, temperature shock እነዚህ ለውጥ ሊያመጡ የሚችሉ ናቸው። for example እዚህ ጋር ስትመለከቱ ሁለቱም ጥንቸል ናቸው። እዚህ ጋር የምትመለከቱት እዚህ ጋር የምትመለከቱት ፌኖታይፒካሊ ግን አይመሳሰሉም። ውጫዊ ፓርታቸው አይመሳሰልም። ይሄ አሁን እንዲለዩ ያደረጋቸው የተለያዩ ቅድም ስናነሳ የነበረው ፋክተሮች አንዱ ሊሆን ይችላል ማለት ነው። ሌላኛው ሜንደልስ በባለፈው ስንመለከት ኢንሄሪተንሲ ወይንም ባህሪ ከወላጆች ወደ ልጆች እንዴት መተላለፍ እንደሚችል ስናይ ነበረ። አባት ጋር ያለው ወደ ልጆች፣ እናት ጋር ያለው ወደ ልጆች እንዴት መተላለፍ እንደሚቻልና ኢንዲፔንደንት አሶርትመንት እና ሴግሪጌሽን ምን እንደሆነ ሜንደልስ እንዴት እንዳገኘ ስንወያይ ነበረ። ዛሬ ግን ሂውማን ፔዲግሪ አናሊሲስ እና ኢትስ ኢምፖርታንስ እንመለከታለን። ሂውማን ፔዲግሪ ማለት ምን ማለት ነው? ሉክ in various plants የተለያዩ እጽዋቶች ውስጥ እና የተለያዩ አኒማል ስፒሺስ ውስጥ ሳይንቲስቶች ምን አደረጉት? ፌኖታይፓቸውን ለማወቅ ካራክተራቸውን ለማወቅ ምን አደረጉ? ኬርፉል ማቲንግ ኤክስፐሪመንት ይሰራሉ። ምን በማድረግ? ክሮስ በማድረግ ሁለት ኦርጋኒዝሞችን ክሮስ ያደርጋሉ፣ ሃይብሪድ ያደርጋሉ። ከዛ በኋላ የሚመጣውን ለውጥ ይመለከታሉ። ይህ ለእጽዋትና ለሌሎች አኒማሎች ሊሰራ ይችላል። ለሰው ልጅ ግን ይሄ በጣም ከባድ ነው። አንድን ሰው ወስዶ ከሌላ ሰው ጋር በማዳቀል ክሮስ በማድረግ የሚመጣው ለውጥ ማየት አንደኛ ኤቲካሊም በጣም ያስጠይቃል፣ ወንጀልም ነው። ሁለተኛ ደግሞ ከፈጣሪም ጋር ያጣላል። ስለዚህ ሪሰርቸርስ ምንድነው ያደረጉት? they develop the idea of pedigree ፔዲግሪን ዴቨሎፕ አደረጉ። ፔዲግሪ ማለት ፋሚሊ ትሪ ማለት ነው።
family tree to understand how human trait and disease are inherited. እንዴት በሽታ ከአንድ ሰው ወደ ሌላ ሰው ወይንም በሌላ አነጋገር በሽታ ከፓረንትስ ወደ children እንዴት መተላለፍ እንደሚችል ፋሚሊ ትሪ ሰሩ። ፋሚሊ ትሪው ምን ብለን እንጠራዋለን? ፔዲግሪስ ብለን እንጠራዋለን። therefore ይሄ ፔዲግሪ ወይንም ፋሚሊ ትሪ የምንለው የሚነግረን how genes that possess from one generation to the next generation in a family can determine the characteristic in human pedigree የሚለውን የሚነግሩን ነው ማለት ነው። therefore pedigree analysis ውስጥ የምንመለከተውና በቋሚነት የምንጠቀምበት ስኩዌር፣ ሰርክል፣ vertical horizontal line vertical line የምንላቸውን በደንብ ማወቅ መቻል አለብን። ለምሳሌ ስኩዌር ከሆነ ይሄ ስኩዌር ምን ነው የሚያመላክተው? ስኩዌር always represent ሊያደርግ የሚችለው a typical pedigree consists of square to represent male and circle which represents female. ስለዚህ ይሄ ሜልን የሚወክልልን ሲሆን ሰርክል ደግሞ ፊሜልን ይወክላል። ልክ እዚህ ጋር እንደምትመለከቱ ማለት ነው። እዚህ ጋር ለምሳሌ ስትመለከቱ እዚህ ጋር ምንድነው የሚታዩት? ይሄ ሰርክል አለ። ይሄ ሰርክል ታዲያ አሁን ባየነው ይሄ ፊሜል ነው ማለት ነው የሚወክልልን። ይሄ ደግሞ ሜልን ነው ማለት ነው የሚወክልልን። ስለዚህ በዚህ መንገድ ሰርክል እና ስኩዌር ብለን ሜልን እና ፊሜልን እንወክልበታለን ማለት ነው። ሌላስ ሆሪዞንታል ላይን ኦልዌይስ የሚያሳየን ሜሬጅ ነው። እዚህ ጋር እንዳሳየዋችሁ እዚህ ጋር ሆሪዞንታል ላይን የሚያሳየን እዚች መሃል ያለችው ሁለቱን የምታያይዘው እቺ ሆሪዞንታል ምንድነው የምታሳየን? ይሄ ሁለቶቹ ይሄ ወንድ ነው ብለናል፣ እቺ ሴት ነች ብለናል። ባልና ሚስት እንደሆኑ የሚያሳየን ነው። ቨርቲካል ወደ ታች እንደዚህ የሚያሳየን ደግሞ ልጆች እንደሆኑ የሚያሳየን ነው ማለት ነው። ስለዚህ አሁን እዚህ ጋር ፈርስት ጄነሬሽን አለ፣ ሰከንድ ጄነሬሽን፣ ሰርድ ጄነሬሽን፣ ፎርዝ እያለ ይቀጥላል ማለት ነው። ስለዚህ በዚህ መንገድ ቨርቲካሉ ሜሬጅ ላይን የሚያሳየን ሲሆን ሆሪዞንታሉ ቨርቲካሉ ደግሞ ችልድሬን ያሳየናል ማለት ነው። ኦኬ በፔዲግሪ አናሊሲስ ውስጥ ኢምፔዲግሪ አናሊሲስ ይሄው እዚህ ጋር እንዳስቀመጥኩላችሁ እነዚህን መመልከት ትችላላችሁ። the square represents male female respectively ቅድም አሳይቻችኋለሁ። ሬድ ከሆነ አፌክትድ ነው፣ ብሉ ከሆነ አናፌክትድ ናቸው። እዚህ ጋር አመጣችኋለሁ። አሁንም ተመልከቱ። ሬድ ከሆነ ይሄ አሁን አፌክትድ ነው ማለት ነው፣ በበሽታው የተጠቃ ነው። ብሉ ከሆነ ደግሞ አናፌክትድ ናቸው ማለት ነው። አፌክትድ ነው፣ በበሽታው አልተጠቁም ማለት ነው። ስለዚህ በዚህ መንገድ እንድንረዳ ነው። ኦኬ ሮስ ሾው ኦልደስት ጄነሬሽን የሚያሳይ ሲሆን ሆሪዞንታል ቅድም ነግሬያችኋለሁ፣ ቨርቲካሉንም ነግሬያችኋለሁ። ለምሳሌ እዚህ ጋር ተመልከቱ። ፔዲግሪ አናሊሲስን ለአራት ከፍለን ማየት እንችላለን። ፔዲግሪ አናሊሲስ የመጀመሪያው አውቶዞማል ዶሚናንት ነው፣ ሁለተኛው አውቶዞማል ሬሰሲቭ ነው፣ ሶስተኛው ኤክስ ሊንክድ ነው፣ አራተኛው ኤክስ ሊንክድ ሬሰሲቭ ነው። አውቶዞማል ዶሚናንት፣ አውቶዞማል ሬሰሲቭ፣ ኤክስ ሊንክድ ዶሚናንት፣ ኤክስ ሊንክድ ሬሰሲቭ እነዚህ ምንድን ናቸው? አውቶዞማል ዶሚናንት የምንለው if the disease found on autosome without sex chromosome ማለት ነው። without sex chromosome ሆኖ without sex chromosome ሆኖ ለዛው ምን የሆነ ዶሚናንት የሆነ ምን ብለን እንጠራዋለን? አውቶዞማል ዶሚናንት። አውቶዞማል ሬሰሲቭ ከሆነ if the disease found on autosome ላይ ነው፣ ስቲል ከሴክስ ክሮሞዞም ውጪ ነው፣ ግን ባህሪው ምንድነው? በሬሰሲቭ ካራክተር ኤክስፕሬስ የሚደረግ በሽታ ነው። ኤክስ ሊንክ ዶሚናንት ከሆነ if the disease found on X chromosome without autosome chromosome ማለት ነው እና ትሬቱ ምን ቢሆን ዶሚናንት ቢሆን ሶሪ ይሄንንም አስተካክሉ ፕሊስ። ኤክስ ሊንክ ሬሰሲቭ ከሆነ ደግሞ ዲዚዙ ስቲል ሴክስ ክሮሞዞም ላይ ነው የሚገኘው ግን ሬሰሲቭ ነው። አራት ናቸው ማለት ነው። ኦኬ አሁን የተሰጠውን ፔዲግሪ እዚህ ጋር ተመልከቱ። ኤግዛምፕሉን እንሰራለን።
the square represents male and the circle represents female ብለናል and the line between marriage ነው ብለናል the red affected blue unaffected ነው ብለናል the two row original pair ነው የሚያሳዩት two individuals who are connected by the horizontal line are reading ናቸው ወይንም offspring ናቸው the children of the pair are connected them by the vertical line ቀድም የነገርኳችሁ ነው the next row of the pedigree shows the pair's children as well as the parents of the children the third row of the pedigree shows the next generation ቀድም generation 1 generation 2 ብዬ እንዳሳየዋችሁ ማለት ነው ኦኬ እስቲ አሁን ደግሞ አውቶዞማል ዶሚናንት ፔዲግሪ ላይ ምን አይነት ህጎች አሉ የሚለውን እንመለከታለን ህጎች አሏቸው ስለዚህ እነዚህን እንመልከት ኦኬ የመጀመሪያው affected parents always ምን አላቸው affected የሆኑ ልጆች ነው የሚኖራቸው በሌላ አነጋገር ምን ማለት ነው heterozygous always affected ነው ማለት ነው የሚሆኑት heterozygous ከሆነ ካራክተሩ always affected ይሆናሉ ለምሳሌ በዚህ ብንሄድ affected ናቸው ሁለቱም ኖርማሊ በሽታው ይታያል እዚህ ጋር carrier ነው affected ነው እዚህ ጋር the same thing እዚህ ጋር እንደዚህ አይነት ነገር እናገኛለን ማለት ነው ስለዚህ always affected ይሆናሉ ሌላ two affected parents can have unaffected children ሊኖራቸው ይችላል ቀደም ያሳያችሁ ማለት ነው two affected parents unaffected ሊኖራቸው ይችላል ሌላው ህግ both male and female can affect with equal frequency ሬቱ ምንም ኤኬሌ ይበልጣል ተብሎ የሚታሰብ አይደለም ስለዚህ በዚህ መንገድ ከሜልም ከፊሜልም ኢኳሊ መተላለፍ ይችላል ማለት ነው አውቶዞማል ዶሚናንት እዚህ ጋር ኤግዛምፕል ያስቀምጥላችኋል መጻፋችሁ ይሄንን እንደምትመለከቱት እዚህ ጋር ትመለከቱታላችሁ ኤግዛምፕሉን ሉክ አሁን ካየነው ጋራ ነው የምናስተያየው አሁን ይሄ ሜል ነው ይሄንን ቦክስ ስንመለከት ሜል ነው ሜል affected ሁለተኛ ሰርክል በመንመለከትበት ጊዜ ሰርክሉ ፊሜል ነው unaffected ስለዚህ ሁለቱ ሲገናኙ እንደዚህ በመሃላቸው ይሄ ሲኖር የሚኖራቸው ልጆች ምንድነው የሚሆኑት ሉክ አሁን አንድ ልጅ አለ እዚህ ጋር ሁለተኛ ልጅ 3 4 5 አሁን ከአምስቱ መሃል አንደኛ ሶስተኛ እና አምስተኛ affected ናቸው ኦኬ ሁለትና አራት unaffected ናቸው ምን ማለት ነው አንዱ affected ሆኖ ሌላኛው unaffected ከሆነ affected unaffected ልጆች ሊኖራቸው ይችላል ማለት ነው ኦኬ የመጀመሪያው ጄነሬሽን ከጨረስን ሁለተኛ ጄነሬሽን ላይ እንመልከት ሁለተኛ ጄነሬሽን ላይ ይሄ ቀይ ሜል ማለት ነው የመጀመሪያ ሰዎች ልጅ ነው ከሌላ unaffected ከሆነች ሴት ጋራ ይጋባል ከተጋባ በኋላ እዚህ ጋር እንደምትመለከቱት ከልጆቻቸው መሃል ሴት ልጃቸው affected ነች ወንድ ልጃቸው ደግሞ ፒውር ነው እዚህ ጋር unaffected male unaffected femaleን ያገባል ሁሉም ልጆቻቸው unaffected ናቸው አራተኛና ሶስተኛ አልተጋቡም ከማንንም ጋራ አምስተኛ affected የሆነች ሴት ልጃቸው unaffected ከሆነ ከሌላ ወንድ ጋር ትጋባለች ልጆቻቸው እንደምትመለከቱት አንድ ልጅ አላቸው 2 3 4 ከአራቱ ልጆች መሃል አንድና ሁለት ላይ ያሉት ሙሉ በሙሉ affected ናቸው ሁለትና አራት ደግሞ unaffected ናቸው ማለት ነው third generation ስለዚህ affected እና unaffected አውቶዞማል ላይ በዚህ ነው ማለት ነው የምንለየው ኦኬ ሌላኛው አውቶዞማል ሬሰሲቭ ከሆነ ደግሞ ምን ለየዋል ከሌላ እዚህ ጋር ስንመለከት ይሄንንና ይሄንን ያፈራረቅን ነው የምንመለከተው ምንድነው የሚለው the first child on the left እዚህ ጋር ማለት ነው the first child on the left
በዚህ በኩል የምናገኘው የመጀመሪያው ልጅ on the left side ማለት ነው is unaffected female በሌፍት ሳይድ የምንመለከተው እዚህ ጋር unaffected female ነች ከማን የመጣች ከዚህ ሁለቱ የመጣች unaffected ነች በዚህ በራይት ሃንድ ሳይድ በኩል የምንመለከተው ደግሞ ይሄ affected ነው ስለዚህ እዚህ ጋር the first child on the left is unaffected female married to heterozygous male who produces 3 children heterozygous ከሆነ ሜል ጋር ትጋባና 3 ልጆች ይኖሯቸዋል ይሄ ማለት ነው እቺ unaffected ነች heterozygous ነው ይሄ ልጅ ከዚህ ጋር ትጋባና ስንት ልጆች ያፈራሉ 1 2 3 ልጆች ከሶስቱ ልጆች አንዱ heterozygous ነው ሁለቶቹ unaffected ናቸው ኦኬ ልመልሳችሁ ሁለተኛ ላይ የሚለው the second child is unaffected male ሁለተኛ ልጅ unaffected male ነው እዚህ ጋር የምትመለከቱት ማለት ነው ይሄ አንደኛ ነው ይሄ ሁለተኛ unaffected male ነው unaffected male marry an unaffected female unaffected ያልሆነችውን ምን አገባ ፊሜል የሌላ ሰው ልጅ አገባ ስለዚህ ሁለቱም unaffected ናቸው ሶስተኛ ልጃቸውን እዚህ ጋር እንመለከታለን heterozygous ነው አራተኛ ልጃቸው እዚህ ጋር አለ ሙሉ በሙሉ affected ነው ኦኬ ሶስተኛ ላይ ስንመጣ ምንድነው የሚለው the third is heterozygous female ነች not married heterozygous female married አይደለችም እቺ ማለት ነው አላገባችም then አራተኛ the fourth child is unaffected male married to an unaffected female አራተኛ ላይ የምንመለከተው the fourth child is affected male ነው married to an unaffected female ያልተጠቃ ሰው ነው የሚያገባው እሱ affected ነው ያገባችው ደግሞ unaffected ነች ልጆቻቸው ሁለቱ ልጆች heterozygous ናቸው እነዚህ ሁለቱ ደግሞ completely free ናቸው from the disease ማለት ነው autosomal recessiveም ልክ እንደ autosomal dominant የራሱ የሆነ ህግጋት አሉት most affected children normal parent አላቸው ምክንያቱም heterozygous character ስለሆነ heterozygous ከሆነ ደግሞ normal የማግኘት እድሉ ሰፊ ነው እንደዚህ ከሆነ heterozygous normal የማግኘት እድላቸው ሰፊ ነው ሌላ ህግ two affected parents ሁለት ተጠቁ ሰዎች affected children ነው መኖራቸው affected individual will always have affected children አላቸው affected individual with homozygous normal male will have normal children አላቸው pure ከሆነ affected individual with homozygous normal male will have a normal children ሊኖራቸው ይችላል ይላል ለምሳሌ እንደዚህ ብንሄድ ይሄ አለ ስለዚህ ኖርማል የማግኘት እድላቸው ምንድነው ሰፊ ነው ማለት ነው ኦኬ መጨረሻ ላይ both male and female frequency ምን ይመስላል እኩል ነው ማለት ነው ኦኬ genetic disorder ምን ማለት ነው genetic disorderን ዲፋይን ከማድረጋችን በፊት የተለያዩ በሽታዎችን እና እንዴት እንደሚተላለፉ በአካባቢያችን ኮንሲደር ማድረግ ያስፈልጋል ለምሳሌ የስኳር በሽታ ሊሆን ይችላል ካንሰር ሊሆን ይችላል ዳውን ሲንድሮም ተርነር ሲንድሮም ሄሞፊሊያ ሲያስቲክ ፋይብሮሲስ አልቢኖ ሌሎችም ስናስባቸው all these are genetic disorder ናቸው ይሄን genetic disorder further categorized ልናደርጋቸው የምንችለው autosomal dominant autosomal recessive sex linked chromosome እና multifactorial ብለን እንከፋፍላቸዋለን autosomal ከሆኑ ከሴክስ ክሮሞዞም ውጭ የሚመጡ እና ካራክተሩ ዶሚናንት የሆነ ከሴክስ ክሮሞዞም ውጭ የሚመጡ ካራክተራቸው recessive የሆነ X linked chromosome ከሆኑ ደግሞ በሴክስ ክሮሞዞም X carried የሚደረጉና ማልቲፋክቶሪያል ከሆኑ ደግሞ የተለያየ ምክንያቶች ሊኖራቸው የሚችሉ በሽታዎችን የት እናገኛለን ኮሚኒቲያችን ውስጥ እናገኛለን ኦኬ
Therefore, genetic disorder is a disease that is caused by the change or mutation in an individual's DNA. የአንድ ግለሰብ DNA በመቀየሩ ወይንም ሙቴትድ በመሆኑ የሚመጣ በሽታ ምን ተብሎ ይጠራል? ጄኔቲክ ዲስኦርደር ተብሎ ይጠራል። ኦኬ ሙቴሽን ማለት ምን ማለት ነው? Mutation is a change in DNA sequence of an organism due to either errors that occur during DNA replication or environmental factor. Base sequence ለምሳሌ A, T, C መሆን የነበረበት አንዷን ቢቀየር T, A, C ቢያደርግ እቺ ቦታውን ቀይራለች። ስለዚህ ይሄ ሙቴሽንን ያመጣል ማለት ነው። error during DNA replication በዲኤንኤ ሪፕሊኬሽን ጊዜ ኢረር የሚመጣ ከሆነ therefore this disorder parents pass gene on to their children and some of the gene may contain genetic disorder ይኖረዋል። ከፓረንት ወደ ልጆች የሚሄደው ጂን አንዳንዱ ዲስኦርደር የሆነ ሊሆን ይችላል። ስለዚህ በሽታው ልጆች ላይ ይታያል። Some genetic disorder are characterized by dominant allele ቅድም እንዳልነው ሌሎቹ ደግሞ በሬሴሲቭ allele ኤክስፕሬስ የሚደረጉ ናቸው። ስለዚህ ጄኔቲክ ዲስኦርደር የሆኑ በሽታዎችን ለሶስት ከፍለን ማየት እንችላለን። እነማን ናቸው? ሲንግል ጂን ዲስኦርደር፣ ሁለተኛ ላይ ሴክስ ሊንክድ ዲስኦርደር እና ሶስተኛ እና የመጨረሻ ክሮሞሶማል ዲስኦርደር ናቸው። አንድ በአንድ እንመልከታቸው። ሲንግል ጂን ዲስኦርደር እንደምትመለከቱት ከስሙ ፓርቲኩላር ጂን ወይንም አንድ ጂን ብቻ በመቀየሩ ወይንም ሙቴትድ በመሆኑ የሚመጣ የበሽታ አይነት ነው። ስለዚህ ሲንግል ጂን ዲስኦርደር sometimes ምን ብለን እንጠራዋለን? ሞኖጄኔቲክ ዲስኦርደር ብለን እንጠራዋለን። ለምሳሌ በዚህ የሚመጡ በሽታዎች ሳያስቲክ ፋይብሮሲስ፣ ሲክል ሴል አኒሚያ፣ ሃንቲንግቶንስ የምንላቸው እነዚህ በሽታዎች ቤስት ኤግዛምፕሎች ናቸው ለሲንግል ጂን ዲስኦርደር። እነዚህ ሲንግል ጂን ዲስኦርደርስ የምንላቸው the pattern of inheritance depends on whether these are controlled by autosome or sex chromosome. ሲንግል ጂን ዲስኦርደሮቹ በሽታዎቹ ማለት ነው ፓተርኑ እንዴት ከአንድ ወላጅ ወደ ልጆች ይተላለፋል የሚለው የሚታወቀው በሽታው በአውቶዞም ክሮሞዞም ላይ ነው በሴክስ ክሮሞዞም ነው ኬሪድ የሚደረገው በሚለው ይወሰናል። therefore አውቶዞምም ይሁን ሴክስ ክሮሞዞም ፓተርኑ ምንም ይሁን ይሄንን በሶስት ቅድም እንደነገርኳችሁ ከፍለን ማየት እንችላለን። ይሄም አውቶዞማል ዶሚናንት አውቶዞም ላይ የሚገኝ ከሆነ አውቶዞማል ሬሴሲቭ ካራክተር የምናይ ከሆነ ሴክስ ሊንክድ ብለን ለሶስት እንከፍላለን ማለት ነው። ይሄ ፓተርኑ ነው። አውቶዞማል ዶሚናንት ከሆነ አንድ ጄኔቲክ ዲስኦርደር ምንድነው ከሌላው የሚለየው? These are expressed in heterozygous condition. Heterozygous condition ውስጥ ለምሳሌ A እና ስሞል a አብሮ የሚመጡ ከሆነ አውቶዞማል ዶሚናንት ከሆነ ይሄ ዶሚናንስ ያለው ማለት ነው። እዚህ ላይ አውቶዞማል ዶሚናንት disorder are controlled by a gene on one of the human autosome 22 ፔር ላይ ነው የሚገኘው እንደምታውቁት ነን ሴክስ ክሮሞዞም ላይ ማለት ነው። ይህ የሚተላለፍበት ዲግሪ ከሴት ከወንድ ብሎ አይለይም፣ እኩል ነው ሬቱ። therefore autosomal dominant disorder are inherited in the same rate regardless of sex, male or female ማለት ነው። ኦኬ ለምሳሌ ሃንቲንግቶንስ ይሄ አሁን አውቶዞማል ዶሚናንት ኤግዛምፕል ነው። አውቶዞማል ሬሴሲቭ ከሆነስ? አውቶዞማል ሬሴሲቭ ሆሞዛይገስ ከሆነ ብቻ ነው በሽታው ሊታይ የሚችለው። ለምሳሌ ምን ማለት ነው? ኤኤ ከሆነና ይሄን እንደዚህ ልጻፍላችሁና ለምሳሌ እንደዚህ ቢሆን እንደዚህ ቢሆን ይሄ ሰው ካሪየር ነው፣ ፒውርሊ በሽተኛ ነው። በስሞል ኤ ኤክስፕሬስ የሚደረግ ከሆነ በሽታው ያልኳችሁ ነው። ኤ ካፒታል ኤ ስሞል ኤ ካፒታል ኤ ስሞል ኤ ካፒታል ኤ ስሞል ኤ ካፒታል ኤ ስሞል። አሁን ሁሉም ካሪየር ናቸው፣ ሆሞዛይገስ የለም እዚህ ውስጥ። ምናልባት ኢንኬዝ እቺ ስሞል ኤ ብትሆን በዚህ ጄነሬሽን ውስጥ
ይሄ የበሽታው ተጠቂ ናቸው ማለት ነው። ስለዚህ አውቶዞማል ሪሰሲቭ ኦልዌይስ ሄትሮዛይገስ ኮንዲሽን ላይ ነው የሚታየው። ስሞሌ ዚም አንዱ ፓረንት autosomal recessive disorder ስላለበት ማለት ነው። most commonly occur when both parents carry the traits እዚህ ጋር እንዳሳየዋችሁ አሁን እዚህ ጋርም ትሬቱ አለ እዚህ ፖሊ ያ ሰው ዲስኦርደርድ ነው። ስለዚህ በሽታው በዚህ ይገለጻል። ቤስት ኤግዛምፕሉ ደግሞ ሲያስቲክ ፋይብሮሲስ እና አልቢኒዝም ነው። ሲያስቲክ ፋይብሮሲስ የምንለው ዳይጀስቲቭ እና ላንግን ዳሜጅ የሚያደርግ በሽታ ነው። መጀመሪያ እዚህ ጋር ስላስቀመጥኩላችሁ ታይም እዚህ ጋር ከማጠፋ ብዬ ነው። እዚህ ጋር ማግኘት ትችላላችሁ ብዬ ነው እየሄድኩ ያለው። ስለዚህ ሲያስቲክ ፋይብሮሲስ እና አልቢኒዝም ቤስት ኤግዛምፕሎች ናቸው። ቦዝ ፓረንትስ ሊሸከሙት ይችላሉ ግን አንአፌክትድ ናቸው። ምክንያቱም አውቶዞማል ሪሰሲቭ ላይ ይሄ ሰው ካሪየር ነው አፌክትድ አይደለም ማለት ነው። ምክንያቱም እቺ በዚህ ማስከድ ስለምትደረግ ብቻውን በምትመጣበት ጊዜ ነው በሽታ ልትሆን ስለምትችል። A child with cystic fibrosis or albinism has inherited defective gene from each parent. በተደጋጋሚ እንደነገርኳችሁ ይሄ አሁን ካሪየር ነው ይሄም ካሪየር ነው። ግን ሁለቱም ፓረንቶች ዲፌክቲቭ ጂን ካላቸው ልጆች ላይ ቆይቶ ሊታይ ይችላል። እዚህ ጋር ይታያል ማለት ነው ከሁለቱም ፓረንት ስለሚመጣ። ኦኬ ኤክስ ሊንክድ ዲስኦርደር ደግሞ ምን ማለት ነው? ኤክስ ሊንክድ ዲስኦርደር ማለት ጂኑ በሴክስ ክሮሞዞም የሚሄድ ከሆነ ነው። ኤክስ እና ኤክስ ዋይ ኢን ሜል ፊሜል ሃቭ 2x ክሮሞዞም አላቸው። ሜል ደግሞ እንደምታውቁት ኤክስ ዋይ ነው ያለው። ቅድም ሴክስ ሊንክድ ዲዚዝ ላይ እንደተመለከትነው ማለት ነው። ስለዚህ ሞስት ኦፍ ዘ ታይም ሜሎች ላይ የሚታይ ነው ይሄ በሽታ። ሄሞፊሊያ ለምሳሌ ቤስት ኤግዛምፕሉ ነው። ኦኬ ሁለተኛ ዲስኦርደር ክሮሞዞማል ዲስኦርደር ነው። ክሮሞዞም ዲስኦርደር resulted from change in number of chromosome የሚመጣ ነው ወይንም structure of the chromosome በመቀየሩ የሚመጣ ነው። ክሮሞዞም ነምበሩ ወይንም ስትራክቸሩ በመቀየሩ የሚመጣበት ዋናው ምክንያት ደግሞ ክሮሞዞሞች ጄኔቲክ ማቴሪያል የሚሸከሙ ናቸው። ጄኔቲክ ማቴሪያል ተሸካሚዎች ናቸው። therefore abnormal የሆኑ ክሮሞዞሞች የበሽታ ተሸካሚዎች ናቸው ማለት ነው። therefore this chromosomal abnormality ሊመጣ የሚችለው ደግሞ መቼ ነው? during cell division ነው። ሴል ዲቪዥን በሚሳሳትበት ጊዜ ክሮሞዞማል ዲስኦርደር ይመጣል። ለምሳሌ ከነዚህ መሃል ዳውን ሲንድሮም ብትወስዱ ዳውን ሲንድሮም ትሪያሶሚ ነው ያለው 2n+1 ሞስት ኮመንሊ ጄኔቲክ ዲስኦርደር ነው። ይሄ ምን ማለት ነው? እዚች ጋር የሰውን ኖርማል ክሮሞዞም ብታስገቡ 2n ስንት ነች? የሰው 23 +1 46 ሲደመር 1 47 ከኖርማል ውጪ ማለት ነው። ዳውን ሲንድሮም ናቸው። ዳውን ሲንድሮም የሆኑ ሰዎች በዚህ ይገለጻሉ ማለት ነው። This occurs when a person has 3 copies of 21 chromosome ሲኖራቸው ነው። The most common type of chromosome disorder occur due to the following. አንደኛ ክሮሞዞማል ዲስኦርደር ሊመጣ የሚችለው አናፕሊዲቲ ሲኖር ነው። wrong number of chromosome aneuploidy እነዚህ aneuploidy ብለን የምንላቸው 2n-1 ሊሆን ይችላል which means 2 times 23 ሲቀነስ 1 ማለት ነው። ስንት ነው የሚሆነው? ይሄ ከ46 ላይ 1 ስንቀንስ 45 ይሆናል። ይሄ አንዱ የክሮሞዞም ዲስኦርደር ነው። ሁለተኛ 2n-1 -2 ነው የሚሆነው። ይሄ 2 times 23 ሲቀነስ 2 ማለት ነው። ከ46 ላይ 2 ስንቀንስ 44 ይሆናል። ይሄ መገለጫው ነው። ሌላኛው 2n+1 ነው። 2n+1 ማለት 2 times 23 ነው +1 ነው። እዚህ ጋር 47 ነው የሚሆነው። ይሄም አይሆንም። 2n-1 2 ሲባዛ 23 ነው -1 ነው። ስለዚህ ይሄም ስንት ነው የሚሆነው? 46 ሲቀነስ 1 ፕላስ ቺቱ ነች። አስተካክሉኝ ፕሊስ። ይሄ 2 ነው።
46 ሲደመር 2 ማለት ነው 48 ነው የሚሆነው። ስለዚህ ይሄ ከኖርማል ክሮሞዞም በላይ ነው። ዳውን ሲንድሮም እዚህ ውስጥ ይካተታል። ይሄ ከኖርማል ክሮሞዞም በታች ነው። ይሄ ተርነር ሲንድሮምስ የምንላቸው ናቸው። ሌላኛው ሁለተኛ ምክንያት የሚሆነው ለክሮሞዞማል ነምበር ዲስኦርደር ዲሌሽን ነው። ዲሌሽን ማለት ፓርት ኦፍ ዘ ክሮሞዞም ሚስ የሚደረግ ከሆነ ለምሳሌ ይሄ ክሮሞዞም ፉል ራሱን ኤክስፕሬስ የሚያደርገው ሙሉ ሲሆን ነው። ስለዚህ የሆነ ቦታው ዲሊት የሚሆን ከሆነ ወይንም የሚጠፋ ከሆነ የሚበላሽ ከሆነ ሳምፓርቱ ይሄ ዲሊሽን ብለን እንጠራዋለን። ዲሊትድ መሆኑ አንዱ የክሮሞዞም ነምበር ችግር ያመጣል ማለት ነው። ሌላኛው የክሮሞዞም ዲስኦርደር ሊያመጣ የሚችል ኢንቨርሽን ነው። ኢንቨርሽን የምንለው ደግሞ ሁለት ስብራቶች ክሮሞዞም ላይ ሲኖሩ ሁለቱ ሴግመንቶች ፍሊፕ በሚያደርጉበት ጊዜ ሪኢንሰርሽን ይፈጠራል። ስለዚህ ይሄ ኢንቨርሽን የምንለው የክሮሞዞም ዲስኦርደር ያመጣል። ትራንስሎኬሽን ነው ሌላኛው። ትራንስሎኬሽን የምንለው ሪአሬንጅመንት ኦፍ ክሮሞዞማል ሴግመንት ፍሮም the location to another። ለምሳሌ እንደዚህ ያለውን ክሮሞዞም ብናስብ አንዱ ክሮሞዞም ነው ይሄ፣ ሌላኛው ክሮሞዞም እዚህ ጋር ቢኖር ብለን ብናስብ ትራንስሎኬሽን በሚሰራበት ጊዜ ያለ ቦታው ሌላ መጥቶ መግባት ማለት ነው። የማይፈቀድ ሌላ ክሮሞዞም ገብቶ ትራንስሎኬት ማድረግ ማለት ነው። ያለ ቦታው ገብቶ ትራንስሎኬት ማድረግ። ስለዚህ ይሄንን ትራንስሎኬሽን ብለን እንጠራዋለን። ኦኬ ጥያቄዎችን እንሰራና ክላሳችንን እንጨርሳለን። የመጀመሪያው ጥያቄ during meiosis which process make the four chromatids of homologous pair of the chromosome genetically different from one another? መጨረሻ ላይ ሜዮሲስ ስንት ክሮሞዞም ፕሮዲዩስ ያደርጋል ብለናል? 4። እነዚህ አራቶቹ ነን አይደንቲካል ናቸው። እነዚህ አራቶቹ የተለያዩ እንዲሆኑ የሚያደርገው ምንድነው ነው ጥያቄው። ኢንዲፔንደንት አሶርትመንት አይደለም፣ ሰግሪጌሽን አይደለም፣ ሊንኬጅ አይደለም፣ ክሮስ ኦቨር ነው። ስለዚህ ኤ ነው ማለት ነው። ሁለተኛ if a colon produced by transferring nucleus of organism A to inoculated egg of animal B አያችሁ ከኦርጋኒዝም A ይወሰዳል ወደ ማን ኒኩለስ ይገባል? ወደ B። then if this is implanted in animal C ዩትረስ ውስጥ ቢቀመጥ ከሶስት ኦርጋኒዝሙ ወደ ማን ሪዘምብል ያደርጋል ነው ጥያቄ። ስለዚህ ወደዚህ ነው ሪዘምብል የሚያደርገው፣ ወደዚህም አይደለም፣ ወደዚህም አይደለም፣ ወደዚህም አይደለም። ኦኬ ሶስተኛ which direction does replication occurs in DNA replicate የሚያደርገው ከ5 ፕራይም to 3 ፕራይም ነው። ስለዚህ 5 ፕራይም to 3 ፕራይም ነው ማለት ነው። በዚህ ዳይሬክሽን ነው የሚሄደው። ይሄ ሊዲንግ ማለት ነው፣ ላጊንጉ to the opposite ስለሚሆን። አራተኛ what is the function of primary DNA replication? ይሄ ሪፕሊኬሽን ስታቢላይዝ ለማድረግ አይደለም፣ ዲኤንኤ ሴንቴንስ ኢኒሺየት ለማድረግ አይደለም፣ ዳሜጅድ ዲኤንኤም ሪፔር ለማድረግ አይደለም። ስለዚህ ቢ ነው። አምስተኛ ጥያቄ which of the following DNA strand would be complementary to the sequence A T C G G T A? ከዚህ ጋር ኮምፕሊሜንተሪ ሊሆን የሚችለው የትኛው ነው? ምርጫው ጋር ከመሄዳችን በፊት T A G C C A T። ስለዚህ T እዚህ ጋር አለን፣ T እዚህ ጋር አለን፣ A እሺ G። ስለዚህ ፌል ያደርጋል። T እዚህ ጋር አለን፣ T እዚህ ጋር አለን። እሺ እንቀጥላለን። A ልክ ነው፣ G ልክ ነው፣ CC ልክ ነው፣ AT። ስለዚህ ይሄ ይሆናል ማለት ነው። ለምንድነው ቲቲን ያየሁት? መጨረሻ ላይ እነዚህ ስላሉ ነው። ኦኬ ስድስተኛ ጥያቄ ጋር ስንሄድ
which of the following is an example of cell formed by reductional division? እነዚህ by the way ያሰራዋቸው ያለው ጥያቄ የማትሪክ ጥያቄዎች ናቸው። reductional division ማን ነው? meiosis ነው። meiosis reductional division ወይንም special type of cell division የምንለው ማለት ነው። ስለዚህ ማን ነው? nerve cell አይደለም፣ kidney አይደለም፣ bone cell አይደለም፣ C ነው ማለት ነው። ሰባተኛ what is the complementary strand DNA having the following sequence? ሲኩዌንሱን በደንብ ተመልከቱ። ይሄን ተመልከቱ። ከዚህ ውጪ 5 ፕራይም ብሎ ነው የሚጀምረው፣ 3 ፕራይም ላይ ያልቃል። ስለዚህ መልሳችን ሊሆን የሚችለው ከ3 ፕራይም ጀምሮ 5 ፕራይም ላይ የሚያልቅ ከዚህ ቤዝ ጋራ ኮምፕሊሜንተሪ የሆነ ነገር ነው የምንፈልገው። ስለዚህ እዚህ ጋር ስንመጣ ምንም ከ5 ፕራይም ጀምሮ ወደ 3 ፕራይም ስለሚሄድ መቆየትም ማስፈልገንም። ቢ ጋር ስንመጣ ኤ ጋር ቲ ነበር የሚዛመደው። ስለዚህ ዩ አለ እዚህ ጋር ቀጥሎ ሲሲ ይላል። ስለዚህ ይሄ ብዙ ማስከደንም እናልፈዋለን። ይሄም ከ5 ፕራይም ስለሚጀምር ታይም መግደል አያስፈልገንም። ዲ ጋር ስንመጣ ግን ቆም ብለን ማሰብ ያስፈልጋል። ከ3 ፕራይም ጀምሯል፣ ትክክል ነው። 5 ፕራይም ላይ ያልቋል፣ ልክ ነው። ቀጣዩስ ኤ ከማን ጋር ነው ፔር የሚታደርገው? ከቲ ጋር ነው እየተጠየቅን ያለ ነው። what is the complementary strand for DNA ነው እንጂ RNA አይደለም እየተጠየቅን ያለ ነው። ስለዚህ ቲ አለ እዚህ ጋር ስላለ GG CC መሆን አለበት። እዚህ ጋር TT AA መሆን አለበት። AT መኖር አለበት። CG TA GC AT GC CG TA ስለዚህ ዲ ነው ማለት ነው መልሱ። which of the following sequence represents the correct change in number of chromosome during fertilization? fertilization first of all ምን ማለት ነው? sperm cell united with egg cell ማለት ነው። egg cell ጋራ united ሆኖ ማን ሲፈጥር? zygote። ይሄ ነው fertilization የምንለው። fertilization ይሄ ከሆነ sperm cellን በምንድን ነው የምንወክለው? n haploid። ኦኬ ስለዚህ n plus n ማንን ይሰጠናል? 2n diploid። ኦኬ ስለዚህ 23 ሲደመር 23 2n 46 ሲደመር ብለን ነው ማለት ነው የምንሄደው። reductional division 2 times 23 46 is equal to 2 times 23 አይሆንም፣ ምክንያቱም እንደዚህ የሚባል ስለሌለ ይሄ ኮምፕሊትሊ አይሆንም፣ ይሄም አይሆንም። ስለዚህ n plus n 2n ይሰጠናል። ሃይፕሎይድ ዳይፕሎይድ ይሰጠናል ማለት ነው። በሪዳክሽናል ዲቪዥን ወደ ትክክለኛው ቦታው ይመለሳል ማለት ነው። ስለዚህ ትክክለኛ መልስ ሊሆን የሚችለው a ነው ማለት ነው። n plus n ወይንም ሃይፕሎይድ plus ሃይፕሎይድ ዳይፕሎይድ ስለሚሰጠን። ዘጠነኛ if a codon on messenger RNA ላይ ይላል u ቢኖር ይሄ ማን ነው? messenger RNA አንቲኮዶን ማን ላይ ነው ሊኖር የሚችለው? አንቲኮዶን ትራንስፈር RNA ላይ ነው። ትራንስፈር RNA ላይ ማን ሊሆን ይችላል? እዚህ ጋር እየተጠየቅን ያለ ነው RNA ውስጥ ነው፣ DNA አይደለም። ስለዚህ እዚህ ጋር ማን ነው የሚኖረው? A ምክንያቱም RNA ውስጥ T ስለሌለን T ኮምፕሊትሊ ስለማይኖረን ስለዚህ A ነው ማለት ነው። ይሄ አይሆንም፣ ይሄም አይሆንም፣ ይሄም አይሆንም፣ ይሄ ይሆናል ማለት ነው። ኦኬ አስረኛ how many different kind of amino acid which is very important for the formation of protein sentences ለፕሮቲን ሴንቴንስስ ስንት አሚኖ አሲዶች ይኖሩናል? 20 ናቹራሊ ኦከሪንግ አሚኖ አሲድ። ስለዚህ ይሄ አይሆንም፣ ይሄም አይሆንም፣ ይሄም አይሆንም፣ ይሄ ይሆናል ማለት ነው። ኦኬ 11 which of the following is the correct direction of transfer of genetic information in most living organism ወይንም central dogma of microbiology
ባዮሎጂ ማለት ነው። ኢን ማይክሮባዮሎጂ ሁሉም ኦርጋኒዝሞች ኢንፎርሜሽናቸውን ዲኤንኤ ውስጥ ስቶር ያደርጋሉ። ከዚህ ወደ መሴንጀር አርኤንኤ ኮፒ ይደረጋል። ይሄ ደግሞ ፕሮቲን ሴንተሲስ ያደርጋል። ከሪትሮቫይረስ ውጪ ይሄ ትክክለኛ ነው ሁሉም ኦርጋኒዝም ውስጥ ማለት ነው። ስለዚህ ይሄ ነው የሚሆነው ማለት ነው። ዲ 11ኛ 12 ጋር እንሂድ። suppose the amino acid coding region in messenger RNA is 1200 long ምን ማለት ነው? 1200 የሚሆኑ አሚኖ አሲዶች ይገናኙና ማን ሊሰጡ? ፕሮቲን ሊሰጡ። የት ይገናኛሉ? መሴንጀር አርኤንኤ ላይ ሪጅኑ ላይ ኮምባይን ያደርጋሉ ይላል በኮዶን። how long is a protein in terms of amino acid? ይሄ አሚኖ አሲድ in terms of አሚኖ አሲድ ሲንቀይረው ፕሮቲኑ ስንት አሚኖ አሲድ ይዘዋል ነው። አሚኖ አሲድ ማለት ምን ማለት ነው? አሚኖ አሲድ ማለት ትሪፕሌት ቤዝ ማለት ነው። ትሪፕሌት ቤዝ ማለትስ ኮዶን ማለት ነው። ኮዶን ማለትስ ለምሳሌ ኤ ቲ ሲ ከሆነ ይሄ አንድ ኮዶን ነው። ኮዶን ከሆነ ደግሞ ትሪፕሌት ቤዞች አሉ፣ 3 ቤዞች አሉ። ስለዚህ አንዱ አሚኖ አሲድ 3 ቤዝ ነች ማለት ነው። የተሰጠን ስንት ነው? 1200 ማን አሚኖ አሲድ ለስንት ነው የምናካፍለው? ለ4። ለምን? 4 ቤዞች ስላሉን ኤ ሲ ጂ ቲ ኢንስቲድ ኦፍ ቲ ዩ። ስለዚህ ለ4 እናካፍላለን። ለ4 በምናካፍልበት ጊዜ ስንት ነው የሚሆነው? 300 አይሆንም። ለምን? እዚህ ጋር ትሪፕሌት ቤዝ እንጂ 4 ቤዝ አይደለም ኮዶን የሚፈጥረው። ስለዚህ ምንድነው ማድረግ ያለብን? ማድረግ ያለብን ይሄንን መቀየር ነው። ለስንት? ለ3። ለምን? ትሪፕሌት የሚሰጠን ወይንም ኮዶን የሚሰጠን 3 ቤዞች ስለሆኑ። ስለዚህ ስንት ነው የሚሆነው? ይሄ 400። ለዚህ 400 ቤዞች ናቸው። ኦኬ። ምናልባት በሌላ ጥያቄ ግራ እንዳይገባችሁ እንዲደግምላችሁ ከፈለጋችሁ ይሄንን ከእንደገና ላሳያችሁ። ሌትስ ሴይ እቺ 1200 አሚኖ አሲድ ኮዲንግ ሪጅን ኦን መሴንጀር አርኤንኤ የተሰጠች ነው። ኢን ተርምስ ኦፍ አሚኖ አሲድ የምንጠየቅ ከሆነ ፕሮቲን ለመስራት አሚኖ አሲዶች ግዴታ ያስፈልጋሉ። ፕሮቲን ሴንቴንሲስ ውስጥ ደግሞ አሚኖ አሲድ ብለን የምንጠራው 3 ቤዞችን ነው። ስለዚህ 1200ን ለ3 ቤዝ ማካፈል ማለት ነው። ወይንም 1200ን ለማማካፈል ለኮዶን ማካፈል ማለት ነው፣ ለትሪፕሌቶቹ። ስለዚህ ለኮዶን ስናካፍል 400 አሚኖ አሲድ ይመጣል ማለት ነው። 300 አይመጣም። 300 ቅድም 4 ቤዞች ቢሆኑ ነበር። 4 ቤዝ የሚባል ደግሞ ትሪፕሌት ስለሌለ ይሄ ለማሳሳት የመጣ ነው። እነዚህ ሁለቶቹ መልስ አይደሉም። ኦኬ 13ኛ which of the following is the correct F to phenotypic ratio of monohybrid cross? ምን ማለት ነው? ለምሳሌ ቲ ስሞል ቲ ቢሆን ይሄ ሞኖሃይብሪድ ውስጥ ማንን ነው የሚሰጠን? ይሄን ይሰጠናል አይደል እንዴ? ኦል ምንድን ናቸው? ኦል ቶል ናቸው። ይሄ F1 ነው። F2 ከሆነ ደግሞ ራሱን ክሮስ ማድረግ ነው አይደል እንዴ? ራሱን ክሮስ ማድረግ ከሆነ ደግሞ ይሄ ነው። ይሄን እናገኛለን። እቺ ልዩ ትሆን ከሶስቱ ትለያለች። 1 2 3 3 ሬሽዮ 1። ስለዚህ 3 ሬሽዮ 1 ነው ማለት ነው F2 ሁሌም ቢሆን። የመጨረሻ ጥያቄ how many chromosomes do human inherit from each of their parents? ከሁለቱም ፓረንት ስንት ክሮሞዞም ኢንሄሪት ያደርጋል? አንድ ሰው 23 አይሆንም፣ ጎደሎ ነው። 46 from each parent? no. 23 pair of chromosomes male 23 female 23 ስለዚህ ምንድን ነች? pair 46 pair of chromosomes which would not work properly in human being. ስለዚህ የትኛው ነው የሚሆነው? 14ኛ yes ይሄ
አይሆንም ፔር ነው 23 46 ፔር ከያንዳንዱ አይሆንም 46 ክሮሞዞም ከያንዳንዱ አይሆንም 23 ክሮሞዞም ከያንዳንዱ yes ስለዚህ ይሄ ይሆናል ማለት ነው ተማሪዎች ለቆይታችሁ በጣም ነው ማመሰግነው በሌላ ክላስ እስከምንገናኝ ድረስ ሰላሙን ሁሉ እመኝላችኋለሁ መምህር ኤቢሳ ነኝ